ዛሬ የዕለቱን ዜና ዘና ብለው ይመለከቱ ዘንድ በቀንከሌት ሚዲያና ስቱዲዮ ተዘጋጅቶ በኢቲቪ መዝናኛ ከምሽቱ 4 ሰዓት ላይ እንዲሁም ቀንከሌት ኮሜዲ በተሰኘው የዩቲዩብ ቻናላችን የሚቀርብላችሁ ቀንከሌት ኮሜዲ ቶክ ሾው ከፍቅር አለማየሁ ጋር ጀምሯል። ሰላም እንዴት ናችሁ? የዕለቱን የተመረጡ ዜናዎች በቀልድ ያዋዛን ቆይታ እናደርግበት ቀንከሌት ለታዊ ኮሜዲ ቶክ ሾው ጀምሯል። ዜናን ዘና ብለን እንመለከት ይሆናል። አብራችሁን ቆዩ። በአዲስ አበባ ከተማ የአእምሮ ጤና ሕክምና አገልግሎትን በጤና ጣቢያ ደረጃ መስጠት ሊጀመር ነው። አማኑኤል አእምሮ ስፔሻላይዝድ ሆስፒታል በአዲስ አበባ ከተማ መስተዳደር ስር በሚገኙ 17 ጤና ጣቢያዎች አእምሮ ሕክምና አገልግሎትን ሊሰጥ መሆኑን አስታውቋል። ምክንያቱ ግልጽ ነው። በዚህ ጊዜ በደንብ ሊታሰብበትና ሊሰራበት የሚገባው ጉዳይ የአእምሮ ጤና ነው። መንግስት ይህንን የተገነዘበ ይመስላል። የአእምሮ ጤናችን ችላ የተባለ ነገር ነበረ፣ አሁን ትልቁን ችግራችንን ይቀርፈዋል ብለን እናስባለን። እስቲ አሁን እንግዲህ ምናልባት ታይፎይድ እና ታይፈስ ተብሎ የታለፈው በሽታም መላ ይገኝለት ይሆናል። እንደው ግን ነገሩን ወደ ቀልድ አትውሰዱብኝና አሁን ላይ ከጊዜው ጋር መሄድ አሰራር ነው። በዛውም ግን የማበጃ መንገዶችን ግን ለመቀነስ ብንተጋ መልካም ነው። ያለዛ እኮ ታቹ የሚያፈስ ማዳበሪያ ላይ ጤፍ እንደመጨመር ነው። እንዴት አናብድ! የሚሰማውና ዓለም የምትሆነው ነገርን ስንሰማ እኮ እስከዛሬም ዓለም ወደ አእምሮ ሆስፒታል አለመቀየሩ የሚያስገርም ነው። አሜሪካ በዚምባብዌ ፕሬዚዳንት ሞናንጓ እና በሌሎች መሪዎች ላይ አዲስ ማዕቀብ ጣለች። የማዕቀቡ ትዕዛዝ በሀገሪቱ ውስጥ ያሉ ሌሎች ከፍተኛ አመራሮችንም የሚነካ ሲሆን በአሜሪካ ያሉ ንብረቶቻቸውን ማገድ ጨምሮ መደበኛ ያልሆነ ጉዞ እንዳያደርጉ ይከለክላል። እንድሮም የዩክሬን እና የእስራኤል ነገር ይዟት የቆየችው እንጂ አሜሪካ ማዕቀብ ሳትጥል መኖር እኮ አትችልም። ባይደን ከመውረዳቸው በፊት የያዙትን ማዕቀብ ሁሉ ሳይጥሉ ማለፍ የፈለጉ አይመስልም። ምናልባትም እንግዲህ በአሜሪካ ፕሬዚዳንቶች ታሪክ ብዙ ማዕቀብ የጣለው ፕሬዚዳንት ሆኖ ማለፍ ፈልገውም ሊሆን ይችላል። እንደ አሜሪካ ፋይል በላይ በላይ የሚከፍት ሀገር አይቻላቅ። ማዕቀብ የጣልሹ ሀገሮች ግን እንደው አይጠፉብሽም የጣልሽባቸው? ፐርፐስ ብላክ ኢትዮጵያ ከቢጂአይ ኢትዮጵያ የገባሁትን ስምምነት በውል ለማሰር ያልቻልኩት ቢጂአይ በውልና ማስረጃ በኩል ለመዋል ፈቃደኛ ባለመሆኑ ነው ሲል ወቀሰ። ውሉ በህጋዊ ተቋም በሆነው ውልና ማስረጃ በኩል አለመፈራረማቸውን ያስታወቁት የፐርፐስ ብላክ ኢትዮጵያ የቦርድ ሰብሳቢና የህግ ባለሙያ ዶክተር ኤርሚያስ ብርሃኑ ቢጂአይ ወደ ህግ አግባብ ባለው ተቋም መዋል ፍላጎት እንደሌለው ተናግረዋል። ታዲያ አሁን እኛ ምን አገባን? ማለቴ ለምንስ ነው አንድ ህንፃ ባለቤቱን ቀየረ አልቀየረ የሚያስጨንቀው? በየነገራችሁ አትክተቱን እንጂ ራሳችሁ ፍቱት። አልሸጥ ካሏችሁ ደግሞ ሌላ ግዙ። እኛ በላጃችሁ አይደለን። ይሄ ቢጂአይ ኢትዮጵያ እኮ ህንፃውን አልሸጣለ ብላችሁ የምታለቃቀሱት በሽማግሌ ፍቱታ። የውጫሌ ስምምነት አታድርጉት እንጂ በስራ አተናበቡ። ካልሆነም ደግሞ እኛ በቲክቶክ እንናበብና በላይቭ ተወያዩ፣ ከዛ ውሳኔ ይሰጣችኋለን። ከፓስፖርት አሰጣጥ ጋር በተያያዘ ቅሬታ አለን ያሉ ወገኖች አስፈላጊውን ማስተካከያ እንዲያደርጉ አሳሰቡ። የተሰራ ፓስፖርት ለመስጠት ህዝቡ እጅግ በጣም ዘግናኝ በሆነ መልኩ እየተንገላታ ይገኛል ያሉት ለቲክቫ መልእክታቸውን ያደረሱት ወገኖች በቀን የሚሰጠው ፓስፖርት ውስን ነው ብለዋል። ፓስፖርት ለመስጠት እንዲህ ካሰቃዩን ቪዛ ሰጪ ብንሆንማ በቃ እንዴት ሊያደርገን ነበረ? ለነገሩ ከሀገር ለመውጣት ነገሮች ቀለል ካሉ ማለቃችን ነው። ስለዚህ ለበጎ ነው ብለን እንለፈው። እኛ በፓስፖርት ከመሄድ በስደት መሄድ ይሻለናል ብሎ ደግሞ ሊያሳምኗችሁ የሚመጡ ደላሎች መኖራችሁ አይቀርም። እናስቡበት። ላትታለሉ። የፓስፖርት ነገር እስከ መጨረሻው የሚቀረፈው ኢሚግሬሽን እንደ ቪዲዮ ቤት በየመታጠፊያው ቤት ከተከፈተ ብቻ ነው። አሁንም ለፓስፖርት ማማረር አልነበረብንም። አንዳንዱ አማራጭ የውስጥ ሰው ፈልጎ መዛመድ ብቻ ነው። ባይቻል እንኳን የጓደኝነት መመስረት መፍትሄ ነው የምትሉ ሰዎች እረፉ። በአዲስ አበባ ከተማ 4 ኪሎ አካባቢ አደባባዮቹ ጋር የሚገኙት 2 የእግረኛ መሻገሪያ ድልድዮች አደጋ ደርሶባቸው ሳይሆን እስከ መጨረሻው እየተነሱ እንደሆነ ተገለጸ። እንግዲህ ድልድይ ማፍረስ በ4 ኪሎ አልተጀመረም። ብቻ ግን ፎቶ እንድንነሳበት ቀድማችሁ ብትነግሩ ፒስ ነበር። ለነገሩ ሰው እኮ ለስፖርት ደረጃውን ፈልጎት ካልተጠቀመው ለመሻገር ተጠቅሞት አያውቅም። መቼም መቀያየር የማታቆም ሀገር ከተማ ብትኖር አዲስ አበባ ናት። በሁለትና በሶስት ዓመታት ልዩነት ውስጥ ያላትን ለውጥ አስቡት እስቲ። ከስስት ቀለም መለዋወጥ የሚተካከል ነው።
سبوت ببيت استبان ميتك مباشة ويا سيراميك من تافوش لا رجع يتقال له تمونو ترجع مو ببالة ما يوتش يتنقل رجعال توالة بس إذا من قبلك رد ما بتندان نور نور اللي ميفلك يا ميفتر أو تكنولوجي بافزاجنا أرجع موت يونان أو يا جيم بيت من تاف خلانة تاف بس تقرأكو سيراميكو تاچن ميشكرو بنشكاري داو تان باچو غزة وارلي سيراميك سيجمر كيتشن الناك بانجو بيت كوتش أسفل لاجر اللام سمنمو لما ترق عمل جيسلونو جي أسفل لاجيسلونو ما دللام عون دمو كجيري قالة نتاني بمرت ما تشوفين وش لايك ويتام نادر جيونال بعد سابا كتما بجورو ما دامج عياد دامتو منجر ما قوارد سمانة برسك التال تواله دمبو كادم مبالو جيزي يوت تاي هون انجي بافز عز امو دا تنگ نسي تاي بات قويتو با هون وقت بگرنگو چه منگرات اقاقم سيتة سابيا يمي كساتي ترافيك هادگال لمكلاكل تاقباراوي يتدرگي گنجال تبلوال سي جمبر كي ساچن استم ملو سماني ورعي مولا اشي گم بياس مزموري ياد دمت الال لگرنيا گنزوي کنس وينم دمو آند جورو لاي بچالا درگا بگم ماشي کنس دمو سمتنان سامانی ابر یک اتال نیت والون جی ایرفونی وسر بتال نیت والم یه دورو مادامه چه اوی وسر بتال بیون نرو هکو من گذارنلم دل دیگر آسون جورو مادامه چه اسکو تو اکوارت ام نبرس داری کتاکسی وچ ای بلای با ایرفون مکت آب زاکو بلورم امی ملافت اون دوش لین سامانو یادی سه با که تمام ترافیک مانیجمنت بالسلطان یه منگه ترانسپورت ترافیک مکوت اتاره دم مکوت رسوس متوز ات انا مست هزبار هولت شیزت این مسیرت بگرنیوش میفز اموت فاتوش لیک ات تربا مارگ ارم جایو سرنده میگنی استاوقال بازی مسیرت دم بو میتلال فوگرنیوش که آربا اسکا سمانه بر میدرسی گنز مکاچ اون دم میکاتو با بالسلطانو یه هزب گرنیون نت نا کامینیکیشن گودایوچ یا دیجیتال میڈیا کفتنی آبالمویا آتو مکوانت مناسی گنزوال ای مالک که بیست و چهار قلو بت دفن کنیونه گنزبی از میبالو کرتو ایرفون بت تدرکون کن آن دسامانی ابر زنبله یاز نمیبالو قلو سیل کمال با ایرفون کن کل دیل لیل میاسک ات اونا گروچ لاتش کارکاریش بت فک ادو منگلوش لیل بک امکنات مکم یاگرنیا منگر بلیل بت کنیت ارزنیزو مگواز لگرنیا تبلو کتکل لیل منگروچ ای مگواز نه بمان نیام هنیتا لگرنیو چن کسکاسی انکفات مهون ایان دان داشو به آربا بر یاگن زم مکاچو اندم میاسک اتو تداکومال اگری کار با برس کسمانی ابریزو من کسکاس گدیتانو کسی بالا ترافیک سیای میدن گتاو شوفیر بچه سایو نگرنیا مچمر ناو እንግዲህ ዋጉ እየደረሰን ነው ፊሊፒንስ የቻይና ባህር ጠባቂ የፍጆታ አቃዎች በጫኝ መርከብ ላይ በውሃ ጥቃት ፈጽማለች ስትል ከሳለች የፊሊፒንስ መርከቡ መደበኛ አቅርቦ ስራ ላይ ያለ በቻይና ባህር ጠባቂዎች የውሃ ተኩስ እንደተከፈተበት ነው ያስታወቀችው ውሃ ላይ ግን እንደው በውሃ መጣላት ትንሽ አይከብድም ይህንን ነገር ሲኦል ውስጥ በእሳት እንደመደባደብ ቁጠሩት ውሃውንም አለማፍላቷ እኮ አንድ ነገር ነው ደግሞ ከሀውቲ ታጣቂዎች አንጻር ቻይና ምን አደረገች ፊሊፒንስ እኮ ያልገባሽ ነገር አለ ይሄ እኮ ውሃ እንረጫጫታ ነው እንጂ ጥቃት አይደለም ቻይና ይሄኔ አመረርሽ ብላም ሚሳኤል ያዘጋጀች ይሆናል ቻይና ያደገች ስትመጣ ትንንሽ ሀገሮችን መተናኮል ከጀመረች አቤት የሚል ያስፈልጋታል ማለት ነው ፊሊፒንስ የቻይና ባህር ጠባቂ የፍጆታ አቃዎችን በጫነ መርከብ ላይ በውሃ ጥቃት ፈጽማለች ስትል ከሳለች ሁሉም ሀገር ግን ነገር በደላላ ያሸተተ ያለው ለምንድን ነው تورنت بزينا سي تلالف لكن رجع منا من هاجراتون ياست الرمس لاتشو قوي يعني ميا هاجرين سمبة تورنت هاست الرالو يالا تشكون من مسلوس هاي سايهون من ام بلو ماست بابل اسفل لقم دي اندي هو سأب سأبي لاتشوال هاجراتون نتمامن بد ام ترو كتمامن لمو تورنتون راس هاتشو اندى جمرا تشو تادرقوت دي انيا منم ما ناكون هزوش تاون ماشي من نزي چايناوچ بفقاداچو يگل صب نورو باچو لميت تاكوسوت سلازي تاو تورنس اندا فيلم كات اكشن يالاچو اتتوونوبن اندا گل صب كونه دگمو تاكسون يجمروتن اندا فلقواچو ماشي كنيا هاجر بربري منام نوسداچو علادله هاو بسو اتن نادرگواچو ለጆቼ ዳኞች በመሆናቸው የፍርድ ቤት ክርክርን እኔ አስጨርስላችኋለሁ በማለት ጉቦ የተቀበለችው ግለሰብ በስራ ተቀጣች። በዚህ መሰረት አባትህን ከስራ አስፈታላለሁ በማለት 20 ሺህ ብር ከአንድ ግለሰብ መቀበሏ ተገልጿል። ታስቡት እጅ ሴትዮ የምር ራሷ ዳኛ ብትሆን በሙስና ማን ይደርስባት ነበር? ግን እንደው እዚህ ሁሉ ነገር ውስጥ በልጆቿ አይኮራጭ አንድ እናት አትታያችሁ? ደልቀቅ ብላ ልጆቼ እኮ ዳኞች ናቸው ብላ መናገርም ትችላለች።
ደሞ ልጄ ብቻ አይደለም ልጆቼ ነው ግን ምን ያደርጋል ከተያዘሽ በኋላ እስቲ ልጆችሽ አስፈቱሽ ብለው የፈረዱባት ነው የሚመስለኝ እኛም በሰበቡ እንግዲህ ማስፈቻ 20 ሺህ ብር እንደገባው ቀናል እንኳንም ግን ልጆቿ የእግር ኳስ ዳኞች አሉ ብቻ አስባችሁታል ዛሬ ቡና ነው እንዳሸንፍ ወይንም ደሞ አንዱ ክለብ እንዳሸንፍ አደርጋለሁ ብለው ጉቦ ብትቀበል واو واو هي واو مازر ذا ارت اوف ديسبشن يلوال فرنج بس درجه يماچ بربر كونفيدنس كاند النات هالطبقنم نبر باونت كل 7 طر 27 كان 2016 عام تمرت 20 شبر اي بقام بماله تچماري 10 شبر بمقبل باطقالاي 30 شي كاند جلسم مقبلوان بماسرجه ترغاقطوال اني سيتيو تاري يا بيزنس مهور ادلوم نمتلو እኔ ምንም እንኳን ወንጀላቸውን ባልደግፍም አድናቆቴን ግን ልከለክላቸው አልችልም አው የውነት ልጆቿ ዳኞች ቢሆኑኮ ይቺ ግለሰብ ሚሊየነር ከመሆንም ያግዳት ነገር ምንድነው ቆይ ከሱን የተመለከተው የጉልሱም ወረዳ ፍርድ ቤት በፍታ አካላት ስም የማጭበርበር ድርጊት የፈጸመችው ግለሰቧ በሁለት አመት እስርና በ3000 ብር የገንዘብ መቀጮ እንድትቀጣ መወሰኑን የጉልሱም ወረዳ አቃቢ ህግ ጽፈት ቤት ገልጿል 30 ሺህ ብር ሰርቆ 3000 ብር መቀጣት ቀላል ነገር ነው። ሁለት አመቷን ግን ልጆቿን አስተምራ የውነት ዳኛ አለማረጓ እንዲጸጸታት የሚያደርግ ነገር ነው። ከዚህ በመቀጠል ያዘቦት በኋላት የተሰኘውን ሴግመንት ምን አይበት ሰዓት ነው። ዩቲዩብ ቻናላችንን ላይክ፣ ሼር፣ ሰብስክራይብ ማድረጋችሁ እንዳይረሳ። ከጄሪ ጋር መልካም ቆይታ። ልክ በነገው ቀን ነበር የስልክ ፈጣሪው አሌክሳንደር ግራሃም ቢል አሲስታንቱ ለሆነው ዶክተር ዋትሰን አንተ ዋትሰን ና ላይክ እፈልጋለሁ ብሎ ሜሴጅ ላከው ቶማስ ዋትሰንም ቀጣዩ ክፍል ላይ በመሆን ንግግሩን ጥርት አድርጎ በመስማት መልእክቱን ሊሰማ ችሏል በነገው ቀን ይሄንን የስልክ ፈጣሪ ለማመስገንና አፕሪሺየት ለማድረግ አስበነው እንላለን አሌክሳንደር ደፍሮ ባያነሳ የስልክ መስመር ሰውን ሰላም ለማለት ከዚህ እስከዛ ይከድ ነበር የሚል ግጥምም ተገጥሞለታል አያውቅ እሱ እንኳን የኔ ግጥም ነው እናም ለማለት ነው የተደወለ ስልክ አንስታችሁ ከዚህ ሞያሌ እስኪሰማ ድረስ ምጮው ሰዎች የአሌክሳንደር ግራሃም ቢልን ፈጠራ ያስናቃችሁ መሆኑን ለመናገር ወዳለሁ ምክንያቱም አሌክሳንደር ቢል ለመጀመሪያ ጊዜ ስልክ ሲደውል ቀጣዩ ክፍል ላይ ያለው ረዳቱ እንኳን አልሰማውም ነበር በመሆኑም እንግዲህ በነገው ቀን በስልክ ላይ ንግግሮችን በማድረግ አሌክሳንደር ቢልን አስሞ መዋል ይቻላል ወደ ተመልካቾቻችን አሁን ደግሞ የኢንተርቪው ሴግመንታችን ላይ ደርሰናል ዛሬ ደግሞ የራሃብ አድማ ላይ ነኝ በማለት ተቃውሞውን ያሰማም ይገኛውን ሳሚርን እዚህ ስቱዲዮአችን ጋብዘናል ሳሚር እንኳን በሰላም መጣ እንኳን ደህና ቆየሽን ጄሪ ሳሚር እንግዲህ ያው በተቃውሞ ምክንያት ምግብ መመገብ እንዳቆም ተሰምተናልና ቀጥታ ወደ ጉዳዩ ልግባ እስቲ ስንት ቀን ሆነ ምግብ ከበላ ቁጥሩ ጠፍቶብኛል እውነት ለመናገር ቀኑን ራሱ መቁጠር አቁሜያለሁ ዛሬ ቀን ስንት ነው ዛሬ 27 ነው የካቲት አይደል አዎ የካቲት ማለት ነው 2016 አዎ በስተመጨረሻ ምግብ የበላሁት መች መሰለሽ በአምስት ነው የካቲት አምስት በሚገባ ያኔ እንደውም የበላሁት ለመጨረሻ ጊዜ ሽሮ ነበር እና ያው ከምግብ አትቁጠሪው ስለዚህ 22 ቀን ሆኗል ማለት ነው ምግብ ከቀመስክ እንደነገርኩሽ መቁጠር አቁሜያለሁ አይ በእኛ ነው በፈረንጆቹ አይ በፈረንጆቹ ነው እሱማ ስለዚህ ገና አንድ ቀን እኮ ነው የሆነ ከሰሚር ምግብ ካቆምክ ያው እንደነገርኩሽ መቁጠር አቁሜያለሁ እንዴ ለምን እቆጥራለሁ ሰሚር ትላንትና እኮ ምግብ በልተሃል ምንም ይቆጠር ቀን ራሱ አልሞላህም እንዴ ምን ነው የምትቆጥረው እንግዲህ ቁጥር ካልቻልኩስ ግድ ሰው ሁሉ ነገር መቁጠር አለበት እንዴ እስከ አንድ ድረስ መቁጠር ያቀታል እሺ አሁን ይሄ አድማ ምን ያክል ያዛልቀኛል ብለህ ነው የምታስበው እንግዲህ ተቃውሞዬ መልስ እስከሚያገኝ ድረስ እኔ ምግብ በመላሴ አታርፍም እስቲ አዝልቅልህ ማለት ያው በቶሎ መልስ አግኝታ ወደ መደበኛ ህይወት ተመለሰው እመለሳለሁ መልስም አገኛለሁ ካላገኘው ደግሞ በምግብ እጥረት ሳቢያ ፍግም እላለሁ ለዚህ ደግሞ ይዳረጉኝ ደግሞ እነማን እንደሆኑ ራሳቸው ነው ያቃሉ ራሳቸው ምን ደውሰኝ ይሄ ብቻ ሆኖ ነው አማራጭህ ወደ ምግብ አድማ ይገባህ አይደለም ብዙ አይነት ተቃውሞ መግለጫው መንገዶችን አለ እሺ ለምሳሌ አርመሞ አንዱ ነው ለምሳሌ በአርመሞ አድማ መምታት አይታወቀንም እንጂ ከልጅነታችን ጀምሮ ስናደርገው የቆየነው ነገር ነው ማለቴ ልክ ስታኩርፊ እኮ ነው ቤተሰቦችሽን በዝምታ በኩርፊያ ውስጥ የምትጨቀጭቂያቸው
ገባኝ። ከዛ ብላስ ባል ደግሞ ምግብ አልበላም ይመጣል። ገብቶሻል። ሌላኛው ደግሞ አንድ የኔ ፌቨሪት የሆነች የተቃውሞ መግለጫ አለች። ምንድነው እሱ? ማለት ምንድነው ተቃውሞውን የምትገልጽበት መንገድ? ማለት ምንድነው ተቃውሞውን የምትገልጽበት መንገድ? ኦኬ ገባኝ። ያልኩትን እየደገምክ ተቃውሞ መግለጽ ማለት ነው። ኦኬ ገባኝ። ያልኩትን እየደገምክ ተቃውሞ መግለጽ ማለት ነው። በቃ በቃ ሰሚር አሁን ገብቶኛል። በቃ በቃ ሰሚር አሁን ገብቶኛል። ሰሚር በቃህ? ሰሚር በቃ። ሰሚር ሰሚር ህፃናቱን ኡፍ። አይ ምን ነው? አይ ምን ነው? አየሽ አይደለ ጄሪ? ይሄ አዋጭና አሪፍ አድማ መምቻ መንገድ ነው። እንደውም ፍርድ ቤት ሲቀር ዳኛውን ንግግሩን እየደገምኩ ነው ሰላሙን የምነሳው። እኔ ራሱ የረሃብ አድማው ቢቀርብኝስ? እንግዲህ ተመልካቾቻችን ከጄሪ ጋር የነበረን ቆይታ እዚህ ጋር አብቅቷል። በሌላ ፕሮግራም እስከምንገናኝ ድረስ መልካም ቆይታ። ስማት ደሞ ደና ጆሮ እንዳለ ሰው የሽንኩርት ለጣ ጆሮ ላይ ታንጠለጥላለ። ምን ላድርግ? አንበሳ ገድዬ ማለት እንዳላንጠለጥል ከማጀት አልቺ ቀስቴ አዛክሹ ደጋኔን ሸረሪት አደረበት። እሺ ሸረሪት እንደፈ እስቲ አሁን ደሞ ማን ይሙተ ደፍረ በረሩ የማገል ሰውዬ ጦር ሜዳ ሄደል ትዋጋ ነው የታለ? የታለ ሸረሪቱ? እገለዋለሁ እገላግለዋለሁ። እዚ ስራ ፈት አርፈ ክተፍ። ስማ ያንን እጅ የሚልወጥ መብላት አልፈልግም። አሪፍ አርገ ሰራው እንዴ ፍቅር? በግሬ ከለር የሰራውልሽን ፍርፍር አልወደድሽው? ሲያጥ ወለውለኝ ነው አልኩት። እንዴ ጭራሽ አልወደድሽውም ይለኛል እንዴ? በቃ በፐርፕል ከለር ምን የመሰለኝ ፍርፍር ሰራልሻለሁ። እሺ ያንተ ጉዳይ አልቀመቴ። ፍቅር ግን ማስተር ሼፍ ላይ አስመዝግብኝ አልኩሽን ሸመጠትሽኝ አይደል? ስማ ማስተር ሼፍ ላይ መወዳደር ቀላል እንዳይመስል። ምንም ችግር የለውም አንቺ ብቻ አስመዝግብኝ። የምር ለመሆኑ አትክልት በምን እንደሚከተፍ ታውቃለህ? ፍቅር እኔን ካላወኩማ ምንም ሼፍ ሆንኩት። ደናት ይተኝ እንጂ በመክተፊያ ነው። ስጋስ በምን እንደሚከተፈው? በመክተፊያ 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 ያማትረባ በመክተፊያ ነበር አናርተ ማለት። ሁሉም የየራሱ መክተፊያ አለው ዶማ።
لماذا لن تتعلم أني كل جزء ما يتفتو تمسرو ماك مسلم مالشلو يا ملاسين عشرات افتشو أني قارات تسميت وحسات مالي أرى أنت يلي في اللي فك عارات تسميت وحسات مالي تنش عتافرم ها ملاساب أنا تلا من ناقر يقولش الله ستتا قرفي قرفي يالين ها بلولين عاجين شيء ميرين ده ستتا كنتو يالين ها أو أني شال كوت مان شال سينغاري مان شال يعني كوت ثنا غرالك ثنا غرالك من ده إيشي براسة تاس وقك السنة ما متعك مساشي ملاسي كودا نركش كي أندو سو ما ينس مش بستك لي عينا نو لمون والجو ثنا تفر فريجوس منام تزادرتو؟ أوز دتشالو. كذي بوهلا منم أين السبب على الفلق ما؟ هلو بسلامة تولا؟ أهو الناتي هلو ما تولين يال يقرر عندنا غير بيتشان من دنا؟ يا بورمي ما تقونا غير بيتشان ونجال ما تو هلو ما تول የዛሬው የቀን ከሊስ ፕሮግራም ይሄን ይመስል ነበር አብራናችሁ ይሄ ነበር ነው ፍቅርና ጄሪነን መልካም ጊዜ እንላችሁ